ልኮ ገበያ ካው ሲደርስ እንግዲህ እግዚአብሔር አምላኮ ይመሞቻ ይቆና ነፍሴን በገነዛ ኑራቱዬ ሆቴሉ ድልት ነው ወይ እዛ አልጋ ላይ ማለ ፈልሰስ ይያልኩኝ አይ መዳደረም አይ ፈሪዳት ወግሪ መጀመሪያ ሰጥቶሽ ሄሎ ቤተሰብ ባለፈው እንደነገርኳችሁ ጓና ለማር ባህር ሄጄ ነው ያቆምኩት ዛሬ ደግሞ ከዛ ቀጥልላችኋለሁ እኔ ወደ ቤቴ ስገባ በደስታ ሞላለሁ ኑ ቤቴን ላሳያችሁ ሁሉም አዲስ ነገር ሙሉ የቤት እቃ ሁሉም አለ ነው ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር ልጅቷ ምን አለችኝ አይዞሽ ባህሩ ቀጥታ እንደገባሽ አይደለም የሚሰምጠው ቀስ ያልሽጌሽ መሃል ላይ ነው መጀመሪያ በእግራችን ነው መንገባ ከዛ ጉልበት ድረስ ከዛ ጀንሽ ድረስ ከዛ ያለ ነው ወገብ ድረስ እንትን የሚደው ስለዚህ እኔ ምልሽን ብቻ አዳምጪኝ ብላ ቆማ መጀመሪያ በቃል ነገረችኝ መጀመሪያ ስንገባ አለች አንቺ ጭንቅላትሽን አሁን ለዋኝ ነው ብለሽ እንትን በይ አሳምኝው ከዛ ሰውነትሽን እጅሽ እንደዚህ ተዘረጋለሽ ስገቢ ሰውነትሽን ቀድል ነው የምታደርጊው እንዲህ ተጨንቀሽና ክብድ ብለሽ ከገባሽ ተሰምጫለሽ ግን ልልት በይና ሰውነትሽን ሪላክስ አርገሽ ግቢ ከዛ ትንሳፈፊያለሽ ዋና ማለት ይሄ ነው በጣም ቀላል ነው እኔ ነኝ አለችኝና እሷ ላጥ ብላ ገባችና ልክ እንዳሳ ወጣችን እንደዚህ ነው የምታረጋጭ ጭራሽ እንዳንቺ እንደዚህ ዘልሌ ገብቼ ነው እንደዚህ ባኘው አልኳት አይደለም እኔ እንዴት ሰውነት እንደምታንሳፈፊ ነው ያሳየውሽ ከዛ ልክ አሁን እኔ እጄሽ ገባለው አጠገብሽ ነው ያለሁት ምንም እንዳትፈሪ አለችኝ በደንብ አንቺን ኮንትሮል ማድረግ ይችላልውኝ እና ትገቢያለሽ በጉልበታችን እንገባለን ሰውነትሽ ይያላላሽ ትሄጃለሽ አለችኝ ልክ ወገብሽ ላይ ሲደርሱው አየር ላይ ሁኚ እና እንደዚህ ብለሽ እንዲህ ብለሽ ተኝበትና እንዲያልሽ እጂ አለችኝ ከዛ በስማሙ ለፈስ ቅዱስ አልኩኝና ኳሏ እሷ ስትገባ እሺ ብዬ እንዳልችኝ ተከተልኳ ልክ ወገቤ አካባቢ ሲደርስ እንግዲህ እግዚአብሔር አምላክ ሆይ መሞቻ ይቆና ነፍሴን በገነዛ ኑራቱዬ ጅው ብዬ ገባውና ለጥስል ከዛ እሷ እንዲያለችኝ እሷ ያለችኝ ቅልል አድርገው ሲሄድ ደስ አለኝ ከዛ ያለን ደስ ያለን ይያለ ማን ላይ ደረስን ዘውም የሰው ባህሩ ተበስማቡ ለፈስኩስ ሰውነት እንዳታጠር ነግሬሽ እንዳልኩሽ ይሄው ፈሪዳ ያለች አውቃ ያወራችኝ እንደዚህ ያለችኝ ከዛ እንወዳደር አለችኝ ጭራሽ እንወዳደር እስኪ ቀደመ እንዶ አንቺ ስትል ልይዞኝ በኃይለኛው ሳላስበው ማለት ነው በኃይለኛው ወራ ታጠፍ እየቀደምኳ ዞሬ እንትን አልኩኝ ከዛ በጣም ጎበዝ ባሏ ከዛ ሆኖ ብራቮ ፈሪዳ ያለች ወጭብልኛል እዛ የሰመጥኩት ልክ ውሃው ጋር እንደዚህ ስል አልጅ ወርጎ ሲገፈትረኝ ጆ ወብይ ሰመጥኩኝ ማለት ነው ከዛ ጎበዝ አለችኝ በቃ አሁን እንዲምልሽን በቀን እንመጣለን እንዲምልሽን ካደረ ከኔ የበለጠ ዋናተኛ ነው የምትሆኙ በአንድ ቀን ራሱ አያያዝሽ በጣም ጎበዝ ነሽ አለችኝ ደስ አለኝ እኔም ስለዋኘው ማለት ነው ከዛ ደውላ ለመዳም አውቃ ነው ትችላለች አለቻት የመዳም አውቃ ትችላለች ያው ገባን ቀጥ ብላ ጭራሽ ውድድር ጥላኝ ልወጣች አለቻት ከዛ ማማ በሳቅለት ሞት ስልኩን ስጭኝ አለቻትና ተቀብላ ውነቷን ነው አለችኝ አዎ መዳም ግን የነገረችኝ በደንብ ሰምቼ ዋኝ ስራት አይ ፈሪዳ አትፎግሪ መጀመሪያ ስትወርሽ በአንድ ቀንማ ዋና አይቻልም አለችኝ ከዛ ውነት እኔ የምሬ ነው ለምን ምን የምናሷሸኝ አንቺ እኮ እኔ ልታዝናኝ ነው የወሰድሽኝ ብችል እኔ ምናሷሸኝ አልኳት ከዛ በቃ በማግስቱም እንደዛ ያረገች ስንሄድ ስታሳየኝ ደንበኛ ዋናተኛ ሆንኩኝ ማለት ነው ደወለችልኝና መዳም በቃ አሁን ራስሽን ችለሽ እኔ ማንንም ሰው አልፈልግም አንቺ ከነልጆቹ እንድትዝናኝ ነው ፈልገው ቡክ ያረኩላችሁ በጣም 5 ስታር ሆቴል ቱኒዝ ውስጥ የታወቀ ነው ብቻሽን ወር እየዋኘሽ እያስዋኘሻቸው እየተዝናናችሁ አንድ ወር ተዝናንተሽ እንድትመጪ ብላ ነገ በታክሲ ሃሜሜት ሆቴል ብለሽ ቀጥ ብለሽ ትሄጃለሽ ከዛ በኋላ ትገቢያለሽ መዳም ሳራ ዋስቴ ቡክ ያስደረገችው ነው እኛንን ብለሽ እንትን በይ ሂዱ አለችን ከዛ በኋላ እሺ አልኳት እንዳለችኝ ማታ ሁሉን ነገር ፓክ አደረኩኝ አስተካከልኩኝ ልብሳቸውን ይዣቸው ለሚማ ነገርኳት ከዛ ሚማ አላምንም እኔ እሄዳለሁ አለች አገናኘዋት እንደ አርፈሽ ተቀመጭ አለቻት አርፈሽ ተቀመጭ ደግሞ ሆቴል ከነሱ ጋር እንትን ልትይ ነው እንዴ ብላ አንድ እንትን አለቻት ከዛ እሺ ብላ ታክሲ ድረስ ሸኘችን ታክሲ አሳፈረችን እኔ ይዣቸው ሆቴሉ ገባን ከዛ አስተናጋጁ ተቀበሉን ነገርኳቸው ለሪሴፕሽኑ ኦኬ ብለው ሩማችንን አሳዩን ልክ ስንደርስ ደወልኩላት ለመዳም ደረሽ አለችኝ አዎ ምን እንደምታረጊ ልንገርሽ አለች ጧት በጧት ትነሻለሽ ተጣጣባላችሁ የዋና ልብስ ትለብሳላችሁ ዋና
እስከ 4 ሰዓት ቷን ያላችሁ 4 ሰዓት ላይ ቁርሳችሁን ተበላላችሁ ለክ 4 ሰዓት ላይ ቁርስ ከጨረሳችሁ በኋላ ትተኛላችሁ ረፍት ታረጋላችሁ ከዛ ምሳችሁን 6 ሰዓት ተበላላችሁ ምሳችሁን ከጨረሳችሁ በኋላ ትንሽ አርፋችሁ ቀጥ ብለሽ ሳቸው ትጀርሽ ታጫውቻችኋለሽ ስትጫወቱ ትውሉና ከዛ በኋላ ለክ እራታችሁን ተበላላችሁ ከላሳችሁ ተገባላችሁ ቲቪ አይታችሁ ትተኛላችሁ እኔ ወደ ቤቴ ስገባ በደስታ ሞላለሁ ኑ ቤቴን ላሳያችሁ አዲስ ነገር ሙሉ የቤት እቃ ሁሉም አለ ነው ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር መጫወት ምናምን ያልፈለጉ ቃል እዛ አካባቢ ያሉ ነገሮችን እየነገርሽኝ ታገናኛለሽ የሚጎበኙት ቦታ ታስጎበኛቸዋለሽ አለች ከዛ በጣም ደስ አለኝ ተመስገን ወይ ያሳረፍከኛም ላክሻኩ ልጆቹ ራሳቸው ዋና ለባቸው እስኪጠፋ ብር ያሶኛቸዋለሁ ላይፍ ጃኬት እያስለበስኩ ብለው ነው የሚተኙልኝ ሆቴሉ ድል ነው የሚለው ወይ እዛ አልጋ ላይ ላለ ፈልሰስ እያልኩኝ አይ መድኃኒዓለም ያ ሁሉ እንትንን መንገላታቴን ቆጥረህልኛል እያልኩ ለሽላለው እንቅልፋችን ተሽንዳና የምንበላው ምርጥ ምርጥ ፉድ ሜኑ እየመረጠን የፈለግነውን ነገር እያዘዝን የምንበላው የምንጠጣው ጠዋት ራሱ ከዋና መልስ የቢፌ ከዚህ እስከዛ የሚደርስ ቁርስ ጁስ የምንጠጣው ማለት ነው ከዛ ድክ እንደዛ እየተዝናናን ቀጥታ ራሷናት የምትከፍለው ምንም መማውጣው ነገር የለም እኔ ብቻ የደወልች የምትለኝን እንደገና እዛ አካባቢ ያሉ የሚጎበኙ ደሳስ የሚሉ ቦታዎች አለ እንትን ይመጣልንና ታክሲ ይመጣልናል ይዘውን ሄደው አስጎብኝተውን አይተን እንደገና ይመልሱናል ቱር ሆኜ ለመዝናናት ሄድኩ የውጭ ዜጋ ከእና ልጆች ሄድኩ ነው የሚመስለው እንደዛ ሆቴሉ አካባቢ የሚያዩት ራሱ እንደዛ ነው የመሰላቸው ወራችን አለቀ ደወልኩላት ከዛ መዳም አልኳት በእናትሽ ቀጥታ ከዚህ ወደ ዱባይ እዛ ቤት ተመልሻለሁ ድም ስላት አይ ፈሪዳ ደግሞ ፕሮሰስ እኮ አለው ዝም ብሎ አይደለም ወደ ዱባይ የሚመጣው በቃ ደግሞ ትንሽ ሚማጋ ሂዱ አለች በታክሲ ሚማጋ ሄደን ከሚማጋ ፕሮሰሱን እስከጨርስ ድረስ አንድ ሳምንት ቆየን ከዛ በቃ ፕሮፌሽናል ዋና ዋኝ ሆኜ አሪፍ ሆኜ ተመለስኩኝ ማለት ነው እና በትምርቴ ኤመሬትስ ብሰራ በጣም ደስ ይለኛል እዛ ያለው የሁል ጊዜ ህልሜ ነበር ኤመሬትስ መስራት ማለት ነው ዱባይ ውስጥ እና እኔ ከዚህ መነግራቱ ነገር ቤሩት ላይ እንደነገርካችሁ ባለፈው እንደሰማችሁ ታሪኬን በጣም ዋጋ ከፍያለሁ በጣም ብዙ መከራ ቻሌንጅ አድርጌ ያሳልፈያለሁ ስለዚህ ዱባይ ላይ ደግሞ በጣም የዛን ሁሉ ግፍ እግዚአብሔር ቆጥሮ ደስ የሚል ህይወት እያሳለፍኩ ነው እንትን ያልኩት ማለት ነው ግን ያ ሞኖ ችግር የለም ሳይሆን ምንም ችግሩን እንዳውቅ የሚያደርገኝ ነገር የለም አብዛኛው የመዝናናቱ ነገር ነበር የሚያመዝነው ምንም ድካሜንም እንደገና የሚያበሳጭን ነገርም እንድረሳ የሚያደርገኝ ነበር ስለዚህ እናንተም አሁን ቋንቋ እስክትለምዱ ስራ እስክትለምዱ ድረስ በጣም ችግር ይኖራል በጣም መታሳልፍት መከራ ይኖራል ከዛ ቋንቋና ስራውን ከለመዳችሁ እንደገና ደግሞ አገር ስትቀይሩ ነገሮች የተሻለ ይሆኑ ነው የሚሄዱት ስለዚህ ተስፋ አትቁረጡ ለመጪው ነገር ረጅም ሐሳብ አስቡ እና በአንድ ጊዜ ተስፋ መቁረጥ ወደፊት የምታገኙት ነገር ያሳጣችኋል ስለዚህ እኔ መመክራችሁ ምንም ነገር ስትጀምሩ በጣም ብዙ ችግርና መሰናክል አልፋችሁ ነው ለደና ነገር የምትበቁት ማለት ነው እና አሁን ላይ አትማረሩ ተስፋ አትቁረጡ እንደምንም ብላችሁ ታክሳችሁ ስራውንና ቋንቋውን በደንብ ለመማር ሞክሩ ከዛ በኋላ ወይ አገር ቀየራችሁ ወይ ዛውም አገር ሆናችሁ ሌላ ቤት እንትን ብትሉ የተሻለ ነገር ነው የምታገኙትና የሚኖራችሁ ማለት ነው እኔ ከቤሩቱ ተመክሮና ከዱባዩ ያየሁት ይሄንን ነው እንግዲህ በሚቀጥለው ኤፒሶድ ከቱኒዝ ወደ ዱባይ እንዴት እንደተመለስኩ ነግራችኋለሁ እስከዛው ድረስ ቻው መልካም ስራ ዘመን እና ደስ ነው ያሉኝ አፍሪካዊነታችን ድውነት ነው ማለት ነው ልክ እንደዚህ ወዴት ነው የምትሄጂ አሉኝ ወደ ዱባይ ነው አልኳቸው ልጆችን ይዘሻሉኛው ከዛው ጩኸት ቀለጠ ምንድን ነው ብዬ ሲሄድ እጅ ከፍንጅ እንዳለ እንደዚህ ከነቦርሰው ዘርፎ እንትን ሲል እጅ ከፍንጅ ይዛው ልትገለው እንደዚህ አንገቱን አንቀው ማለት ነው ያዙኝና ወደ ማረፊያ ክፍል
እኔ ወደ ቤቴ ስገባ በደስታ ሞላለሁ። ኑ ቤቴን ላሳያችሁ። አዳባባይም ባርሶፋችን እንግዲህ ይሄንን ይመስላል። በጣም ትልቅና ለትላልቅ ቤቶች መሆን የሚችል ቆንጆ ሶፋ ነው። ይሄ ደግሞ ኤል ሼፕ ሶፋችን ነው። ስራን ከልብ ነው ሐሴትን አምጥቶ ወዳጅ እንዲያፈራ እይታን ማርቀቅ ነው ዘመን ላይ ለመንገስ በደስታ ቆይታ ነበረድ የተሰሩ ከእንጨት የተሰሩ ከመስታወት የተሰሩ የተለያዩ የምግብ ጠረጴዛዎች በምትፈልጉት ሳይዝ በምትፈልጉት ዋጋ ከለር መጠን ሁሉ ሙሉ ነው የምትፈልጓቸው አይነት ብርጭቆዎች የመመገቢያ ሳህኖች መጥበሻዎች ማንኪያዎች ቢላዎች ኦቨኖች የሻይ ማንቆርቆሪያዎች ሁሉም አለ ነው ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር